በተለይ እናቴ በጣም ትፈልጋለች። በቅርቡ ባገባላት ደስ ይላታል። ግን ኢንሻላህ አንድ ሁለት ሶስት አራት አምስት ስድስት ሰባት ኢንሻላህ። ሶስተኛ ጥያቄ ትምህርት ቤት የማትረሹ ገጠመኝ ምንድን ነው ይላል። ትምህርት ቤት ላይ የማረሳው ገጠመኝ ብዙ አለኝ፣ ግን ከዛ መሀል 12ኛ ክፍል ላይ ሁለት ጊዜ ተባረር ያለው እና ሶስተኛም ልባረር ነበረ። እሱ ነው ገጠመኝ። አልናገርም ሰበቡን። አልናገርም አልናገርም ሰበቡን አልናገርም። አየምራ ነገር። እሺ አራተኛ ጥያቄ ከቲክቶከር አግቢ ብትባይ ማንን ታገቢያለሽ? ሁሉም ወንድሞቼ ናቸው፣ ሁሉም ጓደኞቼ ናቸው። ትዳር ከወንድም ጋር ይከብዳል። እሺ ግዴታ ግዴታ ነው። ያው እንግዲህ ወንድሜ ነህ ታውቃለህ፣ ጓደኛዬ ነህ ጓደኛዬ ነህ። ግን አብዱ አብዱ እና አብዱ ጃር ነን መርጫለሁ። አብዱ ጃር። እሺ አምስተኛ ጥያቄ ብዙ ጊዜ ኮመንት ላይ ሙስሊሞች ይሰድቡሻል እና ምን ትያለሽ ነው የሚለው። ይሄ ይለፈኝ፣ አልፈልግም። ምን እሺ ይለ እኔ ፔጅ ላይ መጥተው የሚሳደቡት ፍጹም ነን ብለው የሚያስቡ ናቸው። ምንም ጥፋት የለብንም ብለው የሚያስቡ ናቸው እና ፐርፌክት ነን ብለው ስለሚያስቡ ለእኔ አስበው ነው የሚመስለኝ። እኔ እንደዛ ነው የምገምተው። እና በዚህ አጋጣሚ ስድብ ብቻ አይደለም፣ አንዳንዴ የሚሰግዳችሁ ዱአ አድርጉልኝ ማለት እፈልጋለሁ። ዛቻ አይደለም አይደለም። እሺ ስድስተኛ ጥያቄ ስትደነግጪና ስትደሰቺ የምትይው ነገር ምንድን ነው የሚለው። እንትን ስደሰት ነው ስደነግጥ አላህ ነው የምለው። ብዙ ጊዜ በጣም ብዙ ጊዜ በቃ የሆነ ነገር ምናምን ሲሆን አላህ ነው የምለው። ስደሰት ግን የምለውን ነገር ባልናገር ደስ ይለኝ። በጣም ዊርድ ነገር ነው የምለው አይደለም። አይ እንትን ነው የምለው በሴት እየጡት ነው የምለው። በሴት እየጡት ያው እቴቴ እናቴ ናት። ያው ጡት ደግሞ ጡት ነው። ሰው ድሮን የለመደብኝ ህፃን ያለን ነው የለመደብሽ ምናምን ብለውኛል። እኔ ለምን እንደምለው አላውቅም፣ ግን የሆነ ስደሰት ምናምን በቴት ይጡት በጣም ዊርድ ነው አውቃለሁ፣ ግን መተው አልቻልኩም። እሺ ከዛ ሰባተኛ ጥያቄ ከዮን ዚማ እና አራት ኪሎ ኢንተርቴንመንት ምረጭ። እንዴ ምረዚ ማለት ነው። ከዩንዚማ እሺ፣ ከቤኪ ጋር በጣም ቤስት ነን፣ በጣም ነው የምናወራው፣ በጣም ያማክረኛል፣ እንደ ማናጀርም ነው። ከዮኒ ጋም ካሜራ ማኔ ነው፣ ኤዲተሬ ነው። እና ሁለቱም ይደብሩኛል፣ አልወዳቸውም። በጣም ነው የሚያስጠሉኝ። አረ ወላሂ አልመርጥም፣ ወላሂ አልመርጥም። አረ አባቴ እንዴ ወላሂ አልመርጥም። ስምንተኛ ጥያቄ ፍቅረኛ አለሽ ወይ ይላል። እሺ ዘጠነኛ ጥያቄ ፍቅረኛ አለሽ ወይ ነው የሚለው። በጣም ቆንጆ ጥያቄ ነው። ቆንጆ ጥያቄ፣ አሪፍ ጥያቄ። ዘጠነኛ ጥያቄ ፍቅረኛ ደስ የሚል ነገር ነው በጣም። ሶ ጥያቄውንም ወድጀዋለሁ። በጣም አሪፍ ጥያቄ ነው ያጠየቁኝ።
እሺ፣ ዘጠነኛ ጥያቄ እማትረሹ የአድናቂ ገጠመኝ ይላል። እኔ የማርሳው ገጠመኝ እንትን ሜክሲኮ አካባቢ ነው። የታክሲ ሰልፍ ላይ ቆመን ነበረ። ከዛ የሆነች ልጅ ከኋላ የመጣች ሴት ናት እና ነካችኝ እና ዩቲ አለችኝ። አዎ ስላት ብላ አየች። በጣም ዝም ብላ አየችኝ እና ከዛ ዝም ብላ ሄደች። ከዛ ለድጋሚ መጣች። ከዛ አንዴ ልቀፍሻል አንዴ ልቀፍሽ አለችኝ። ከዛ እኔ በጣም አቀፍኳት ምናምን። ከዛ ሄደች፣ ምንም ሳታወራ ምንም ነገር ሳትናገር ሄደች ቀጥ ብላ እና እሱ ነው በጣም የሚያስደስተኝ፣ በጣም ነው የሚያስደስተኝ አባቴ ውስጥ በጣም እና እሱ ነው ማረሳው ገጠመኝ። አስረኛ በቲክቶክ የተከፈለች ትልቁ ብር። በጣም ብዙ ነው በእርግጥ ትንሽ እንትናት 30 ሺህ 30 ሺህ እሺ። 11ኛ ለሞቺ አንድ ቀን ቀረሽ ብትባይ ምን ታደርጊያለሽ? በመጀመሪያ እንትን እሄዳለሁ፣ ሀዋይ ቢች። ሀዋይ ነው የሚባለው ስሙ? ሀዋይ ነው የሚባለው? ሀዋይ ነው መሰለኝ ስሙን አላ ሀዋይ የሆነ ቢች ዳር ፊልም አለ፣ ፊልም ጋር ሀዋይ ቢች ዳር የተሰራ እኔ እንጃ። ብቻ ቢች ዳር ነው፣ በጣም ነው የሚያምረው። ሀዋይ ቢች የሚባል አለ መሰለኝ። እና እዛ እሄዳለሁ። በጣም በቃ እሱን ቦታ ማየት እፈልጋለሁ በጣም በህይወቴ። እዛ ሄጄ ከዛ ተውበት ገብቼ ከዛ ጣብዬ እሞታለሁ። ተውበት ንስሐ ነው፣ ተውበት ማለት በእኛ ሰው። ተውበት ገብቼ እዛ ሁኜ ከዛ በቃ 12ኛ ጥያቄ በቲክቶክ ተሰጥቶሽ ያሳቀሽ ኮመንት። ያው እንደተለመደው እኔ እንትን ነው የምሰራው፣ ወንድ ሁኜ ነው አብዛኛው ነው የምሰራው። እና አንድ ልጅ አለች ወንድ እንኳን እንዳንቺ ወንዳው እንዳይመስልም ያለች እና እሱ ኮመንት አስቆኛል በጣም። ወንዳው እንደ ነው